ይሄ ጅብ ነው። አረ ወይኔ ጉዴ ፈላ። ሰላም አቡ፣ እንዴት ናችሁ? ዛሬ ደግሞ የሀረር ጅቦችን ለማብላት እየሄድን ነው። ሀረር ውስጥ ያው ሰዎቹ ብቻ ሳይሆን ሰውና ጅቡን በፍቅር የሚኖሩባት ነች። ይህን ደግሞ ዛሬ በዚህ ቪዲዮ እናያለን። ሀረር ጅቦች አይባሉም ይባላል፣ እስቲ እንያቸው በሚለው እንግዲህ እየሄድን ነው። ጅቦቹ መሸት ሲል ማለትም ከምሽቱ አንድ ሰዓት አካባቢ ላይ ይሰባሰባሉ። እናም የሚያበላቸው ሰው የሚጎበኛቸው ሰዎች በጣም አልበጣም ያበላቸዋል ሰዓቱን ጠብቆ። አሁን ቦታው ላይ ደርሰናል። ያው መግቢያ ያስከፍላል። ዜን ወክ ታደርጉና ትገባላችሁ ማለት ነው። ይሄ ጅብ ነው። ዛጋጅ ሰዎች ጋር ወይኔ ጉዴ ፈላ። እና ደርሰናል። ያው ትንሽ ረፈድ አርግተን ስለመጣን ብዙ ሰው የለም። ጅቦቹ በልተው ጥቂት ብቻ ነበረ የቀሩት። እዚህ ጋር ያው እዛው የተዋወቅናቸው ልጆች ናቸው። እዛው ጋር በደንብ ተግባበር ምናምን እየተጫወትን እየሳቅ ምናምን በጣም አሪፍ ጊዜ ነበረን። ይህን ቪዲዮ ካያችሁ ሀይ ብለናል። ትንሽ ወረድ በል። እሱ ጋር ነው ዝቅ በል። አንተ ተሽከርማች ባሏ ካየም ጥሩ ነው። እንግዲህ ማይደርስ የለም እና ደግሞ የኛ ተራ ደርሷል። አም ነው የሚያስፈራው ጋይስ። እዚህ ጋር በጣም በቃ በጣም ነው የሚያስፈራው። ምሮ የሚያስፈራሽ እንዴ? ምንድን ነው እንደዚህ የሚያስፈራሽ? አይደጋሽም። ማኪ ግቢ። አንቺ አትፈሪ መቼስ። ግቢ። እዚህ ጋር ደግሞ እህቴ ነበረች። እሷም በጣም ጨፈረ። እንዳምሳ ነበረች ደግሞ ደፋር የተባለችው እኔ እሷ ባሰች። እዚህ አጋጣሚ ፎቶ መነሳት ከፈለጋችሁ ፎቶግራፈር አለ። እዛው ያነሳችሁና ከዛ ያው ፎቶውን አይታችሁ ከወደዳችሁት ይልክላችኋል ማለት ነው። እና ግን ሳይናከሱና ሰው በቀደም ደዋለ ይሻሉ ሰው ይፈራሉ። አደጋመር ደግሞ ምን ሆኗል? ያኛው አደጋመር ምን ሆኗል? ህልም ይላል። እሱ ህልም ላይ ነው። ሄደ ምን ሆኖ ነው? ታዝቦን እያየ ነው። ታዛቢ ነው። ታዝቦ ሊጠይቁት ነው። ታሞን ሀረር ጅቦች እነዚህን ይመስላሉ። በጣም ፈታ ብለናል። ደስ የሚል ምሽት ነበረ። በዚህ አጋጣሚ ሀረር ላይ መታችሁ ጅብ አብልታችሁ የምታውቁ ሰዎች እስቲ እንዴት ነበር የሚለውን ነገር አስቀምጡልኝ። ይህም ደግሞ ሀረር የመሄድ ሀሳብ ፕላን ያላችሁ ሰዎች ደግሞ ሳታበሉ እንዳትመጡ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ቻው ቻው። ቀጣይ ቪዲዮ ላይ እንገናኝ።